Abay TV Ethiopia mırttı. Arasta Zina በፌደራል መንግስትና በህወሓት ሊደረግ የታሰበው ድርድር ከተጽዕኖ ፈጣሪ ሀገራት ነጻ ሊሆን እንደሚገባ ተገለጸ። የአማራ ክልል ክህደት ፈጽመዋል ያላቸውን ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋሉን አስታወቀ። የተባበሩት መንግስታት ድርጅት ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚሽን ኮሚሽነሮች በኢትዮጵያ ጉብኝት ላይ መሆናቸው ተገለጸ። ከደሴ መስመር ወደ አዲስ አበባ የሚመጡ መንገደኞች ወደ ከተማዋ እንዳይገቡ መደረጉን ተናገሩ። ሰላም ጤና ይስጥልን እንደምን አምሽታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 18 2014 አውደ ዜናችን አበይት ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በፌደራል መንግስትና በህወሓት ሊደረግ የታሰበው ድርድር ከተጽዕኖ ፈጣሪ ሀገራት ነጻ ሊሆን እንደሚገባ ተገለጸ። በፌደራል መንግስትና በህወሓት መካከል ባሉ ጉዳዮች ዙሪያ በኢትዮጵያ የአሜሪካ ልዩ መልእክተኛ ማይክ ሃመና በተመሳሳይ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በያዝነው ሳምንት ከኢትዮጵያ መንግስት ጋር ይመክራሉ ተብሎ ይጠበቃል። አባይ ቴሌቪዥንም የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁራንን ያነጋገረ ሲሆን ምሁራኑም ጥንቃቄ ሊደረግ ይገባል ብለዋል። ዮሐንስ አበበ ስሩን ያቀርባል። 2 ዓመት ሊያስቆጥር የወራት ዕድሜ የቀረውን የፌደራል መንግስትና የህወሓት ጦርነት በድርድር ለመፍታት በሁለቱ ወገኖች በኩል ተደራዳሪ መሰየማቸው ይታወሳል። የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር የሰሜኑ ክፍል ጦርነትን በሰላም ለመቋጨት ሊደረግ የታሰበውን የሰላም ድርድር ላይ ለመወያየት ወደ ኢትዮጵያ ሊመጡ መሆኑን የአሜሪካ የውጭ ጉዳይ ሚኒስቴር ማስታወቁ አይዘነጋም። በተጨማሪም በነገው ዕለት ወደ ኢትዮጵያ ይገባሉ ተብለው የሚጠበቁት በግብጽ ቆይታቸው ምዕራባውያን ሀገራት የበላይነት ታቸውም በሌሎች ላይ ለመጫን እየሞከሩ ነው ብለው የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ መናገራቸውን BBC በዘገባው አመላክቷል። አባይ ቴሌቪዥንም ይገባሉ የተባሉት የሁለቱ ሀገራት ከፍተኛ ባለስልጣናት በኢትዮጵያ የሚኖራቸው ቆይታ ምን አንድምታ ሊኖረው ይችላል ሲል የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁራንን አናግሯል። በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ሀገራት መምጣታቸው ችግር ባይኖረውም በሚደረገው ድርድር መካከል ጣልቃ ለመግባት ፍላጎት ማሳየታቸው ከራሳቸው ጥቅም አኳያ የሚያደርጉት በመሆኑ ጥንቃቄ የሚጠይቅ ነው ሲሉ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር ደጉ አስረስ ተናግረዋል። የአሜሪካ ልዩ መልእክተኛ በተለያዩ ጊዜ ትልካለች አሜሪካ በኢትዮጵያ ላይ ወይም በአፍሪካ ቀንድ ላይ ሰላም እንዲኖር የራሷን ጥቅም ለማስጠበቅ ከፍተኛ ጉጉት አላት። ለእይታ መምጣታቸው ችግር የለም የራሳቸው ጥቅም ማስጠበቅ ስለሆነ ያንን የማይሰነቅሉት ድንጋይ የለም ያንን ማድረግ በኢትዮጵያ ላይ እንግዲህ ይህንን አይነት ተሳትፎ ወይም የግንኙነት እንበለው ከጀመሩ ብዙ ጊዜ ነው። ነገር ግን አሁን በውስጥ ጉዳይ ላይ ገብታ ለአስታራቂነት ሚናውን ልወጣ ማለቷ ለእነሱ የሚበጃቸው ቢሆንም ለኢትዮጵያ ግን ከጥሩ አይመስለኝም። አንደኛ ትልቅ ሀገር መጥቶ በዚህ ላይ በአደራዳሪነት ይሰየም ከተባለና በዚያም ላይ መንግስት የሚደራደር ከሆነ ተጽዕኖውን ከባድ ስለሆነ። ሌላኛው የፖለቲካል ሳይንስ ተንታኝ ኢንጂነር ዘለቀ ረዲ በበኩላቸው ሁለቱ ሀያላን ሀገራት ከዚህ ቀደም ሶሪያ ላይ መሰል ጣልቃ ገብ ግንኙነት ያደረጉ በመሆናቸው ውጤቱም አጥጋቢ የሚባል ባለመሆኑ መምጣታቸው ጥሩ ቢሆንም ውጤቱ አጥጋቢ ካልሆነ የሚያሳድረው ተጽዕኖ ከፍተኛ ነው ብለዋል። ሩሲያና አሜሪካ እንግዲህ ሁለቱም መምጣታቸው ላይ ብዙ ችግር የለም ግን ሁለቱ ከኛ የሚፈልጉት ምንድነው የሚለውን በጥንቃቄ ማየት ያስፈልጋል። ይሄ እንግዲህ እንደ መንግስት በተለይ በውጭ ጉዳይ ያለው ሰው ነው የሚገባው። ለምሳሌ የሶሪያን መመልከት ይችላል። አሜሪካና ራሽያ ጉልበት እየተፈተነ ያለው በሲሪያ ነው። የሁለቱ ጉልበት ሲሪያ ሲፈተን ሲሪያ ግን እየጠፋች ነው። በዛ ጉዳይ ላይ ኢትዮጵያ ሁለቱንም የምታስተናግድበትና የምትሄድበት መንገድ በጥንቃቄ ማየት ያስፈልጋታል። መምጣታቸው ላይ ያው ኢትዮጵያ ትኩረት ስባለች ማለት ነው። ትኩረት የሳበችውን ሀገር ግን እንዴት አድርገን ነው ጥቅማችንን እናስጠብቀው የሚለው ላይ ነው። ሁለቱ ሀገራት በድርድሩ ጣልቃ ገብተው በፈለጉት አቅጣጫ ማከናወን ካልቻሉ ሊጥሉት የሚችሉት ተጽዕኖ ታዳጊ ሀገራት የሚወጡት ባለመሆኑ ለሁለቱም ተደራዳሪ አካላት ሊጠቅም አይችልም ያሉት ባለሙያዎች በአፍሪካ ሀገራት ሊደረግ በታሰበው መንገድ ማስቀጠል ተቀዳሚ ምርጫ መሆን እንዳለበት አንስተዋል። በኢትዮጵያ የተከሰተውን የሰሜኑ ክፍል ጦርነት ተከትሎ በአሜሪካ ሶስተኛው የአፍሪካ ቀንድ ልዩ መልክተኛ በመሆን በግንቦት ወር መጨረሻ የተሾሙት ማይክ ሃመር ይህ ጉብኝታቸው ለሁለተኛ ጊዜ የሚደረግ ሲሆን የሩሲያው አቻቸው ሰርጌይ ላቭሮቭ በበኩላቸው ከ2018 በኋላ የመጀመሪያቸው ነው። ይደረጋል የተባለው ድርድር የበርካቶችን ቀልብ ቢስብም መቼና እንዴት ይደረጋል የሚለው እስካሁን ያልታወቀ ሲሆን በተጨማሪም የሚካተቱት ጉዳዮች ባይገለጹም በፌደራል መንግስትም ሆነ በህወሓት በኩል በርካታ ሐሳቦች በመነሳት ላይ ናቸው። የአማራ ክልል ክህደት ፈጽመዋል ያላቸውን ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋሉን አስታወቀ። የአማራ ክልል ምክር ቤት መደበኛ ጉባኤውን በዛሬው ዕለት በባህር ዳር ማካሄድ የጀመረ ሲሆን የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በህግ ማስከበር ዘመቻው ክህደት ፈጽመዋል የተባሉ ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋላቸውን ተናግረዋል። ምክር ቤቱ የፌደራል መንግስት ከህወሓት ጋር ለመደራደር የጀመረውን የሰላም ጥረት እንደሚደግፍ አፈጉባኤዋ ተናግረዋል። ኃይለማርያም ተገኝ ዘገባለው። የአማራ ክልል ምክር ቤት ዛሬ በባህር ዳር ከተማ ማካሄድ በጀመረው 6ኛ ዙር 1ኛ ዓመት የሥራ ዘመን 3ኛ መደበኛ ጉባኤ ላይ የተገኙት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በህግ ማስከበር ዘመቻው ክህደት ፈጽመዋል የተባሉ ከ4000 በላይ የጸጥታ ኃይሎች በቁጥጥር ስር መዋላቸውን ተናግረዋል። በምክር ቤቱ ጉባኤ ላይ ባቀረቡት የክልሉ የ2014 በጀት ዓመት የእቅድ አፈጻጸም ሪፖርት ከውስጥ ችግር የሚፈጥሩ ኃይሎችን በመቆጣጠር በተካሄደው የህግ ማስከበር ዘመቻ 11000 የሚጠጉ ተጠርጣሪዎች መያዛቸውን ጠቅሰው የጦር መሳሪያ አያያዝንና አጠቃቀምን ህጋዊ ለማድረግም ተሰርቷል ነው ያሉት። ከነዚህ ውስጥም ከ4000 በላይ የሚሆኑት በመንግስት የጸጥታ ኃይሎች ሰልጥነው የነበሩና ኃላፊነታቸውን ወደ ጎን በመተው ከርተው የተገኙ ናቸው ያሉት ርዕሰ መስተዳድሩ በህግ ማስከበር ዘመቻው በቁጥጥር ስር ውለው ጉዳያቸው እየተጣራ ንጹህ ሆነው የተገኙ ግለሰቦችም ከእስር ተለቀዋል ሲሉ በሪፖርታቸው ገልጸዋል። ህወሓት ታሪክ ይቅር የማይለው በደል በአማራ ክልል ማድረሱን የተናገሩት ርዕሰ መስተዳድሩ ወረራውን ለመቀልበስ ቢቻልም አሁንም ነጻ ያልወጡ የክልሉ አካባቢዎች መኖራቸውን ተናግረዋል። ዶክተር ይልቃል ከፋለ በምክር ቤቱ ባቀረቡት ሪፖርት ላይ ከሱዳን ድንበር የሚነሱ ችግሮችን ለመፍታት ከፌዴራል መንግስት ጋር በጋራ እየተሰራ እንደሆነ ያነሱም ሲሆን በተለይ ከአፋርና ከቤኒሻንጉል ጉሙዝ ክልሎች ጋር ያለው ግንኙነት ተቋማዊ ቅርጽ እየያዘ ነው ማለታቸውንም የክልሉ ቴሌቪዥን ዘግቧል። ማንነትን መሰረት ያደረጉ ግድያዎችና መፈናቀሎች እንዲሁም የተረጋጋ አካባቢ እንዳይኖር አጥፊ ተግባራት እየተፈጸሙ እንደሆነ ያነሱም ሲሆን ከክልሉ ውጭ የሚፈጸሙ ማንነት ተኮር ጥቃቶችን ለመታደግ ከፌዴራልና ከክልል መንግስታት ጋር በጋራ እየተሰራ ነው ብለዋል። የአማራ ክልል ምክር ቤት የፌዴራል መንግስት ከህወሓት ጋር ለመደራደር የጀመረውን የሰላም ጥረት እንደሚደግፍ የገለጹ የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው ከሰላም ጥረቱ ጎን ለጎን ህዝቡ ለዳግም ወረራ እንዳይጋለጥ በቂ ዝግጅት እንዲደረግ አሳስበዋል። በክልሉ የሚገኙ ተፈናቃዮችን በተመለከተም አሁንም በአሸባሪ ቡድኖች ተፈናቅለው ተገቢ ባልሆነ አያያዝ የሚገኙ ዜጎችን በዘላቂነት ለማቋቋም በትኩረት ሊሰራ ይገባልም ብለዋል። የሀገራችን መንግስት ግጭቱን በሰላማዊ መንገድ እልባት እንዲያገኝ እየሰራ ያለውን የሰላም አማራጭ የአማራ ክልል ምክር ቤት በቁርጠኝነት የሚደግፍ ግጭትን በጦርነት ብቻ ይፈታል ብሎ አያምንም። የሰላም አማራጩ የሀገራችንን ጥቅምና ሉዓላዊነትም የሚያስከብር እንደሚሰራም የበኩላችንንም አስተዋጽኦ ለማድረግ ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እወዳለሁ። ይሁን እንጂ የሰላም አማራጭ በአንድ ወገን ፍላጎት ብቻ የሚሳካ ስላልሆነ በድንበር አካባቢም ተጨባጭ ትንኮሳዎች እየታዩ በመሆኑ ይህንን የሚመጥን ዝግጅት በማድረግ ዜጎችን ከዳግም ጥቃት ልንታደጋቸው ይገባል። አሁንም ቢሆን በክልላችን በሁሉም አካባቢዎች የተፈናቀሉ ዜጎች ቁጥር ሰፊና የአያያዝ ሁኔታቸውም አሳሳቢ መሆኑን በሁለተኛው መንፈቅ ዓመት በቋሚ ኮሚቴ በመስክ ምልከታችን ለማረጋገጥ ችለናል። ወቅቱ ክረምት ከመሆኑ ጋር ተያይዞ ለተፈናቀሉ ዜጎች ልዩ ትኩረት በመስጠት ወደ ነበሩበት ቀያቸው መመለስ ወይንም ሌላ አማራጭ የማፈላለግ ተግባር ተጠናክሮም ሊቀጥል ይገባል የዋግህምራ ህዝብ እስከመቼ ነው በጠላት እጅ የሚኖረው የሚሉና የክልሉና የፌደራል መንግስት ህዝቡን ከጠላት መንጋጋ የሚያወጣ ምን መፍትሄ አላቸው የሚሉ ጥያቄዎችን ጨምሮ ሌሎች በርካታ ጥያቄዎችም ከምክር ቤቱ አባላት ተነስተዋል የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ይርሰናል ካሰኝርጋና ዮሐንስ አበበ መረጃዎችን ይዘዋል ተከታተለን እንመለስ ህዝብ ሙስሊሙ የሐሰት መረጃዎችን በማሰራጨት ሊከፋፍሉት የሚሰሩ አካላትን ፍላጎት ማክሸፍ አለበት ሲሉ ሐጂ ኢብራሂም አሳሰቡ። ህዝብ ሙስሊሙ አንድነቱን በማጠናከር የሐሰት መረጃዎችን በማሰራጨት ሊከፋፍሉት የሚሰሩ አካላትን ፍላጎት ማክሸፍ እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሐጂ ኢብራሂም ቱፋ ጥሪ አቅርበዋል። በአዲስ መልኩ ስራ የጀመሩት የመጅሊሱ አመራሮች የሙስሊሙን አንድነት ለማጠናከር ቅድሚያ ሰጥተው እንደሚሰሩ ፕሬዝዳንቱ አረጋግጠዋል። ከዚህ ቀደም በርካታ ዑለማዎች ጊዜ ሰጠው ያዘጋጁት የአንድነትና ትብብር ሰነድ ቢኖርም እስካሁን ወደ ተግባር አለመለወጡን ጠቅሰው ይህ ደግሞ የሚፈለገውን አንድነትና ለውጥ እንዳይመጣ እንቅፋት ፈጥሮ መቆየቱን ተናግሯል። የመጅሊሱ አመራሮች ሰነዱን ወደ ተግባር ለማስገባት ይሰራሉ ሲሉም አመላክቷል። ሆኖም አንዳንድ አካላት የተለያዩ የሐሰት መረጃዎችን በማሰራጨት ህዝበ ሙስሊሙን ለመከፋፈል እየሰሩ መሆኑን ተናግሯል። በመሆኑም ህዝበ ሙስሊሙ ይህንን ተገንዝቦ አንድነቱን ይበልጥ ሊያጠናክር እንደሚገባ ጥሪ አቅርበው በየትኛውም ጊዜ የሚፈጠሩ ችግሮችን ተቀራርቦ በውይይት መፍታት እንደሚገባ መናገራቸውን ኢዜአ ዘግቧል። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ ባለበት እስር ቤት የህትመት ውጤት እንዲገባለት ትዕዛዝ ሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ ባለበት እስር ቤት የህትመት ውጤት እንዲገባለት ትዕዛዝ ሰጥቷል። ችሎቱ ጋዜጠኛ ተመስገን ደሳለኝ ለመደበኛ ፍርድ ቤት በታሰረበት እስር ቤት የህትመት ውጤቶች እንዲገባለት እንዲሁም ቴሌቪዥንና ሬዲዮ እንዲፈቀድለት በጠበቃው አማካኝነት ባቀረበው አቤቱታ መነሻውን መርምሮ ብይን ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት ተሰይሟል። በዚህ መሰረት አቤቱታውን መርምሮ እስር ቤቱ የቴሌቪዥን አገልግሎት የማይፈቅድ መሆኑን በመግለጽ በህግ የተመዘገበ የህትመት ውጤት ግን እንዲገባላቸው ትዕዛዝ ሰጥቷል። በሌላ በኩል ጋዜጠኛ ተመስገን በማኔጂንግ ዳይሬክተርነት በምሰራበት ፍትህ መጽሔት ድርጅት ሄጄ እንድፈርም ይፈቀድልኝ ሲል ያቀረበውን አቤቱታ በመመልከት ፍርድ ቤቱ መርምሮ ተገቢውን ጥበቃ ተደርጎለት በአጃቢ ሄዶ እንዲፈርም ማዘዙን ጋዜጠኛ ታሪክ አዱኛ ዘግባለች። ኦነግ ሸኔ በቄለም ወለጋ መቸራ ከተማ ላይ የከባድ መሳሪያ ጥቃት መክፈቱ ተገለጸ። በኦሮሚያ ክልል ቄለም ወለጋ ዞን መቸራ ከተማ አካባቢ ታጣቂ ኦነግ ሸኔ ከትናንት ረፋድ ጀምሮ ጥቃት በመክፈቱ የአማራ ተወላጆች ከፍተኛ ስጋት ላይ መሆናቸው ታውቋል። ቡድኑ ጥቃቱን ትናንት ከጧቱ 4 ሰዓት አካባቢ የጀመረ ሲሆን የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎቹ ለአባይ ቴሌቪዥን በስልክ ተናግረዋል። ቡድኑ በደኢ ወይም ቂቤተራና ሃሮ መቸራ በተሰኙ 2 የተለያዩ አቅጣጫዎች በከፈተው ጥቃት የመቸራ ከተማ ነዋሪዎች ስጋት ላይ እንደሆኑ ነው የአካባቢው ነዋሪዎች የገለጹት። መንደር 1, 2, 7, 8, 11 እንዲሁም 12 የሚኖሩ አማራዎች ከፍተኛ ስጋት ላይ ነን ብለዋል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት በአካባቢው የሚገኙ የአማራ ብሔር ተወላጆች ነዋሪዎች አካባቢውን ለቀው እንዲወጡ ማስጠንቀቁ ነዋሪዎቹ ገልጸዋል። የአሁኑ ጥቃትም ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ጥለው ባልወጡ ነዋሪዎች ላይ እርምጃ ለመውሰድ መሆኑን ነው ነዋሪዎቹ ጨምረው የተናገሩት። በመቸራ ከተማ የኦሮሚያ ክልል ልዩ ኃይል የገባ ቢሆንም የጸጥታ ስጋቱ እስካሁን ድረስ አለመፈታቱን ነው ነዋሪዎቹ ጨምረው የገለጹት። ቡድኑ በቄለም ወለጋ ሃዋ ገላን ወረዳ መንደር 20 እና 21 ላይ በቅርቡ ባደረሰው ጥቃት በሺዎች የሚቆጠሩ አማራዎች መጨፍጨፋቸውም ይታወሳል። አቶ ሙስጠፌ አልሸባብን ለመደምሰስ ከክልሉ ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊት አባላትን ጎበኙ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ አሸባሪውን አልሸባብ ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊት አባላትን ጎብኝተዋል። የአሸባሪውን አልሸባብ ታጣቂዎችን እየደመሰሰ የሚገኘውን የሶማሌ ክልል ልዩ ኃይል ለማገዝ የሀገር መከላከያ ሰራዊት ዘመቻውን የተቀላቀለ መሆኑን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። ሰሞኑን አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው አልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ መደምሰሱን የክልሉ መንግስት የጸጥታ ምክር ቤት ማስታወቁ ይታወሳል። ለ3 ቀናት በተካሄደው ዘመቻም ከ100 በላይ የአሸባሪው ቡድን አባላት ሲገደሉ አሸባሪ ቡድን ሲጠቀምባቸው የነበሩ 13 ተሽከርካሪዎች መቃጠላቸውም ተገልጿል። تمد یا قاقمه و علماق افگلل تنیامر ماری کمیسیون کمیشنروش به ایتوپیا گوبینیت لایم هنچو تگلته. یه تبابرت منگستر درجت یه سبای مبتوش میکربید به سمین ایتوپیا و ترنت یه تفزمو علماق اف یه سبای مبت ساتوچن اندی مرمر یا قاقمه علماق افگلل تنیامر ماری کمیسیون کمیشنروش کزاری جمرو به ایتوپیا گوبینیت لایم هنچون میکربیتو به تویتر گزولاس فرال. یه نواس ملکتو مغلچ آد او یه منگست کمیکشن اقل کلود یه تبابرت منگستر درجت یه سبای مبتوش تساتوچن اندیت آرای یا قاقمه علماق اف یه سبای مبتوشی بالامایش کمیشن که هاگرچنگار یه تببر ادله ناس ملکتو وییت لمدرک با ادیسابا اندمیگن ورگاقتال حسن راگاو اندمیکتلاق اربال. የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያ ጦርነት ተፈጽመዋል የተባሉ ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚሽን ኮሚሽነሮች ከዛሬ ጀምሮ በኢትዮጵያ ጉብኝት ላይ መሆናቸውን ምክር ቤቱ በትዊተር ገጹ ላይ አስፍሯል። ኮሚሽነሮቹ በኢትዮጵያ ከዛሬ ጀምሮ እስከ ቅዳሜ ጉብኝት እንደሚያደርጉም ነው የተገለጸው። ኮሚሽነሮቹ በኢትዮጵያ ቆይታቸው ላይ ከተለያዩ አካላት ጋር በኮሚሽኑ ተልዕኮ ዙሪያም ውይይቶች ያደርጋሉ ተብሎ ይጠበቃል። አቀፉን መርማሪ ኮሚሽን በሰብሳቢነት የሚመሩት ኬንያዊቷ ዓለም አቀፍ የህግ ባለሙያ ካሪ ቤቲ ሙሩንጊ ሲሆኑ ስሪላንካዊቷ የህግ ባለሙያ ራዲካ ኩማርስዋሚና አሜሪካዊው የህግ ባለሙያ ስቴቨን ራትነር ደግሞ አባል ኮሚሽነሮች ናቸው። ይህን አስመልክቶ የመንግስት ኮሚኒኬሽን አገልግሎትም ዛሬ ማምሻውን መግለጫ አውጥቷል። በመግለጫውም የተባበሩት መንግስታት ድርጅት የሰብአዊ መብት ጥሰቶችን እንዲያጣራ ያቋቋመው የዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ከሀገራችን ጋር የትብብር ድልና አስመልክቶ ውይይት ለማድረግ በአዲስ አበባ ይገኛሉ ሲል አረጋግጧል። የኢትዮጵያ መንግስትም የተባበሩት መንግስታት ድርጅት ያቋቋመው ኮሚሽን የተቋቋመበት ሂደትና የተሰጠው ኃላፊነት ግልጽነት የጎደለው ተገቢ ያልሆነና የፖለቲካ ቅኝት ያለው ነው ብሎ እንደሚያምን ገልጿል። መግለጫው አክሎም ከዚህ ቀደም የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጥምረት ያደረጉትን የሰብአዊ መብት ጥሰት ምርመራ እንዲሁም የዚህን የጥምር ምርመራ ቡድን ምክር ሀሳቦች ተግባራዊ ለማድረግ መንግስት እየወሰደ ያለውን እርምጃ በተገቢ መልኩ ታሳቢ ያደረገ እንዳልሆነ ገልጾ ነበር ያለም ሲሆን በዚህም መሰረት መንግስት ከዚህ ኮሚሽን ጋር እንደማይተባበር ገልጾ እንደነበር አስተውሷል። ሆኖም ከኮሚሽኑ አባላትና ከሌሎች አካላት ጋር በተደረገው ውይይቶች የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና ኢሰመኮ በጥምረት ያደረጉት ምርመራ የማይደገምና መንግስት ተጠያቂነትን ለማስፈን እየወሰዳቸው ያሉ እርምጃዎችን በማያስተጓጉል መንገድ የሚንቀሳቀስ ከሆነ በዝርዝር የእንቅስቃሴ አቅጣጫዎችን ማዕቀፍ ላይ መስማማት ከተቻለ ከኮሚሽኑ ጋር በመተባበር ጉዳዩን መልሶ የማጤን እድል እንደሚኖር የመንግስት ኮሚኒኬሽን ባወጣው መግለጫ ላይ አስታውቋል። በዚህም መሰረት በጄኔቫ የተጀመሩ ውይይቶችን ለመቀጠል የባለሙያዎች ኮሚሽን አባላት በአዲስ አበባ ከመንግስት የስራ ኃላፊዎችና አግባብነት ካላቸው ባለድርሻ አካላት ጋር በመወያየት ላይ ይገኛሉ ተብሏል። ከደሴ መስመር ወደ አዲስ አበባ የሚመጡ መንገደኞች ወደ ከተማዋ እንዳይገቡ መደረጉን ተናገሩ። ወደ ከተማዋ እንዳንገባ ተከልክለናል የሚሉት ቅሬታ አቅራቢዎቹ ብዙ ኬላዎችን ተፈትሸው አልፈው ወደ አዲስ አበባ ለመግባት አቅራቢያ በሆኑት ሰንዳፋና አለልቱ ከተሞች ሲደርሱ እንግልት እየደረሰባቸው መሆኑን ለአባይ ቴሌቪዥን ተናግረዋል። የመንገደኞች መጉላላት ከትላንት በስቲያና ትላንት ተባብሶ እንደነበርም ገልጸዋል። ተጨማሪ አለን። ከወሎ መስመር ወደ ሀገሪቱ መዲና አዲስ አበባ የሚመጡ መንገደኞች ሰሞኑን እንግልትና መጉላላት እየደረሰባቸው መሆኑን ለአባይ ቴሌቪዥን ተናግረዋል። ከሳምንት በፊት በደብረ ብርሃን መስመር ወደ አዲስ አበባ የሚመጡ መንገደኞች ከሸኖ ከተማ እንዳያልፉ ተከልክለዋል መባሉን የአካባቢው ባለስልጣናት ማስተባበላቸው አይዘነጋም። ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞኖች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ እንዳያልፉ በኦሮሚያ ክልል ሸኑና በኬ ከተሞች ላይ ተከልክለዋል የሚሉ ቅሬታዎች ለአባይ ቴሌቪዥን መድረሳቸው ይታወሳል። ይሁን እንጂ የሸኖ ከተማ መገኛ የሆነችው የቂምቢቢ ወረዳ አስተዳዳሪ አቶ ሞገስ ወደ አዲስ አበባ እንዳያልፉ የተከለከለ መንገደኛ የለም ሲሉ ለአባይ ቴሌቪዥን የተናገሩ ሲሆን የደብረ ብርሃን ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ አበራ መኮንን ደግሞ መንገደኞች እንዳያልፉ የተደረገ ክልከላ አለመኖሩን ገልጸው ነገር ግን ሸኖን ጨምሮ በተለያዩ ከተሞች ከጸጥታ ሁኔታ ጋር በተገናኘ የሰዓት እላፊ ገደብ መጣሉን አንስተዋል። Tawal. Nagarkin, Kilkalaw Mekatalu, Katlant Bestiana, Tlant Kadamina, Ahud Kanat Bolo Mesmer Wedad Saba Lemtat Yamokarum and Gerenushkal Tawal. Kolo, Wedad Saba Yemhedu Tawajot, Ad Saba and Dagabu Yetragam Honun, Yemasra Dutuman Gerenutu, Kolo Ad Saba, Yautobisticate and the Corto Tafagro Lacho, Zuki Lauchuntavet Show Alpha, Yemetuman Gerenuch, Alel to Sidar Sugan Wedad Saba Megbat Atulum Tablo Takdal Silu, Hunitaun Gelt Otal. Chigger Kale, Betan Kaki Fetisho Masalef Yetachala, Wedad Saba Megbat Yelabachom Yemipal Yemaikapa Akwam Katazem, Kajimru Mekalkal Yetachala, Ad Saba Sidarsu at Gabu Malet Bet Am Asna Wari Drigitino Silu, Mengerenush Retakarpal. Mengus the Gilti Hone Yet at Tasagat Kalola has Wasawuko, Mengerenau Kolo Sayot Amekalkal Yechala, Ad Saba Skidarset Apuko at Gabu Malet Bet Am Indasazanachom Tawaju Chutanakral. Kadasi Katama Much Ajamro Balutananish Katamoch Moch Anameg Besaiker, Fetasasi Darag and Danaperana, Ledenatu, Silu Hezbulazik and Natab Persiadar Gamestualula Abai Television Yegel Lesut Kareta Grabi Mengerenuchu, with that Sabala Megwat, Katak Arabu Bahalagan, Autobisun, Wedahala and the Meles Escamazas Yederasa Ermeja, Boromia, Liuhail Mewasanuna Pratual. Yolo Mengerenush, Lemon, that Saba Igabo Mendetabale, Algabanyam Yemilut and Samachon de Geles Yalfa Legumen Gerena, Gedamilet, Betteragabacho Kilkala and Degana, Wedahala Tameleso, Debra Bran Katamala Mader Megedachon Merna Gronal. Yemimelekato Akal, Yetangalat Tala Lohis Bigilts Merajana, Husani and Disetum, Kereta Agrabio Chut Ayikal. Abai Television, Bezu Gudaila, Oromia Police Amararu Chilamanagagar, Yadaregot Retlegizio by Sakam, Yemimelekaton Akal Merajala Mastanagar Zigitunatunigelsal. የተወደዳችሁ ተመልካቾቻችን አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል በድጋሚ አብራችሁን ቆዩ በአዲስ አበባ በኤሌክትሪክ ኃይል ተሸካሚ መስመር ላይ በሚኖር የማሻሻያ ስራ የኃይል መቋረጥ እንደሚኖር ተገለጸ የኢትዮጵያ ኤሌክትሪክ አገልግሎት በአዲስ አበባ ከተማ በኤሌክትሪክ ኃይል ተሸካሚ መስመር ላይ በሚኖር የማሻሻያ ስራ የኃይል መቋረጥ እንደሚኖር አስታውቋል በዚሁ መሰረት ነገ ማክሰኞ ሐምሌ 19 ቀን 2014 ዓ.ም ከጧቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ በኬንያ ኤምባሲ በእንግሊዝ ኤምባሲ በእስራኤል ኤምባሲና አካባቢዎቻቸው የኃይል መቋረጥ ይኖራል ብሏል ረቡ ሐምሌ 20 ቀን 2014 ዓመተ ምህረት ደግሞ ከጧቱ 2 ሰዓት እስከ ቀኑ 9 ሰዓት ድረስ በጎሮ ዓለማየሁ ህንጻ በሮቤራ ካፌ በሜታ በአትሌቲክስ ፌዴሬሽን በጉርድሾላ በአየር መንገድ ቤቶችና አካባቢዎቻቸው እንዲሁም በዚሁ ቀን ከጧቱ 2 ሰዓት ከ30 እስከ ቀኑ 11 ሰዓት ድረስ በአይካ ጨርቃ ጨርቅ ፋብሪካ በአለም ገና ኢንዱስትሪ መንደር በአለም ገና ማርስ ብስኩት በጌጃ በፉሪ በሃጂ ሪል ስቴት በጀሞ 2 ኮንዶሚኒየም በየሱሃና አካባቢዎቻቸው ኤሌክትሪክ እንደሚቋረጥ አመላክቷል በተጠቀሱት አካባቢዎች የሚገኙ ደንበኞች ይህንን በመገንዘብ አስፈላጊው ቅድመ ዝግጅት እንዲያደርጉ የኢትዮጵያ ኤሌክትሪክ አገልግሎት አሳስቧል። በመናለሽ ተራ አካባቢ የተከሰተው የእሳት አደጋ የከፋ ጉዳት ሳይደርስ በቁጥጥር ስር ዋለ። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት ዛሬ ማለዳ 1 ሰዓት አካባቢ በአዲስ ከተማ ክፍለ ከተማ ወረዳ 01 ልዩ ቦታው መናለሽ ተራ በሚገኙ ንግድ ሱቆች ላይ የእሳት አደጋ አጋጥሟል። የህዝብ ግንኙነት ባለሙያው አቶ ንጋቱ እንዳሉት የአደጋ ጊዜ ሰራተኞች ከአካባቢው ማህበረሰብ ጋር ባደረጉት ከፍተኛ ርብርብ የእሳት አደጋውን በአጭር ጊዜ ሰዓት ለመቆጣጠር ችለዋል ሲሉ ገልጸዋል። በዚህ ሂደትም እሳቱን ሙሉ በሙሉ ለማጥፋት 108000 ሊትር ውሃ ጥቅም ላይ ውሏል ያሉት አቶ ንጋቱ አካባቢው ተደጋጋሚ የእሳት አደጋ የሚያጋጥምበትና በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የገበያ ማዕከላት አንዱ ነው ብለዋል ባደጋው በሰው ላይ ምንም አይነት የደረሰ ጉዳት የለም ያሉት ባለሙያው የጸጥታ ኃይሎችም በቦታው ፈጥኖ በመድረስ ድጋፍ አድርገውልናል ሲሉም ምስጋናቸውን አቅርበዋል በጉጂ ዞን ከ3 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ በጉጂ ዞን ሻንኪሶ ወረዳ ከ3 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች መያዛቸውን የዞኑ ፖሊስ መምሪያ አስታውቋል የመምሪያው ኮሙኒኬሽን ዲቪዥን ኃላፊ ምክትል ኮማንደር በቃሉ በለጠ የሻንኪሶ ወረዳ ነዋሪዎች በሰጡት ጥቆማ መሰረት ፖሊስ ባደረገው ክትትል 445 የቦንዳ የታሸጉ ልባሽ ጨርቆችና ጫማዎችን እንደያዘ ገልጸዋል ሐምሌ 15 ቀን 2014 ዓ.ም በወረዳው ጊጤ ገጠር ቀበሌ 257 ቦንዳ በግንባታ ሂደት ላይ በሚገኝ ቡና መፈልፈያና መጭመቂያ ሳይት ውስጥ ተከማችቶ መገኘቱን ነው የተናገሩት በወርዳው ዲዶሎ ቀበሌ ጫካ ውስጥ ተደብቆ የነበረ 100 ቦንዳ እንዲሁም ልዩ ስሙ በንቲ 40 በተባለ ቀበሌ ደግሞ በአንድ ግለሰብ ቤት የተከማቸ 88 ቦንዳ እንደተገኘ አመልክተዋል ፖሊስ የኮንትሮባንድ ዕቃዎችን ሲያዛውሩ ነበር ያላቸውን ተጠርጣሪዎች ለመያዝ ክትትል ያደረገ ነው ብለዋል ምክትል ኮማንደሩ የጉጂ ዞን ነዋሪዎች ለፖሊስ የኮንትሮባንድ ዕቃዎች ዝውውርን የተመለከቱ መረጃዎችን በመስጠት ትብብራቸውን እንዲቀጥሉ ጥሪ አቅርበዋል በሰሜን ሸዋ ዞን ቅንብቢት ወረዳ በደረሰ የትራፊክ አደጋ የሶስት ሰዎች ህይወት አለፈ። በኦሮሚያ ክልል ሰሜን ሸዋ ዞን በትናንትናው ዕለት ከቀኑ 10 ሰዓት አካባቢ በዞኑ ቅንብቢት ወረዳ ሐሙስ ገበያ ተብሎ በሚጠራው ቦታ በደረሰ የትራፊክ አደጋ የሶስት ሰዎች ህይወት ማለፉን ፖሊስ አስታውቋል። የሰሜን ሸዋ ዞን ፖሊስ መምሪያ የትራፊክ ዲቪዥን ኃላፊ ኢንስፔክተር ታከለ ቶሌራ እንደገለጹት በአደጋው 3 ቻይናውያን ህይወታቸው ሲያልፍ በ10 ሰዎች ላይ ከባድና 9 ሰዎች ላይ ቀላል ጉዳት ደርሷል። የትራፊክ አደጋው የደረሰው ከደብረ ብርሃን ወደ አዲስ አበባ የሚጓዝ የህዝብ ማመላለሻ አውቶቡስና ከአዲስ አበባ ወደ ባህር ዳር ሲጓዝ ከነበረ ፒካፕ የግል ተሽከርካሪ ጋር በተፈጠረ ግጭት መሆኑ ታውቋል። የአደጋው መንስኤ እየተጣራ መሆኑን የገለጸው ፖሊስ በዚህ አደጋ ፒካፕ ሲያሽከረክር የነበረው አሽከርካሪ ህይወቱ ሲያልፍ የህዝብ ማመላለሻ አውቶቡስ አሽከርካሪ ደግሞ ከባድ ጉዳትን አስተናግዷል። የአካል ጉዳት የደረሰባቸው ዜጎችም ሕክምና እየተከታተሉ መሆኑን ኢንስፔክተር ታከለ ቶሌራ ተናግረዋል። ክቡራትና ክቡራን ተመልካቾቻችን የዛሬው አውደ ዜናችን እየተከታተላችሁትን ይመስል ነበር። ወቅታዊ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት